ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሪንግ ላይት ገዝቻለሁ እና ይሄን ሰሞን ኮንቴንት እየሰራው አልነበረም። አንዳንድ ነገሮችን እያሟለው ስለነበር ነው። ሪንግ ላይት መግዛት የምትፈልጉ ሰዎች ዋጋውን ምን አይነት መሆኑን እነዚህ ሪንግ ላይቱ የዚህኛው በ32 ሴንቲሜትር ነው ስፋቱ ማለት ነው። 32 ሴንቲሜትር በጣም አሪፍ ነው። እኔ በጣም ነው የተመቸኝ። መግዛት የምትፈልጉ ሰዎች ቴሌግራም ላይ ቦት አለ። ቦት አድሚን የኔ ቻናል ላይ ዲስክሪፕሽን ላይ አስቀምጥላችኋለሁ። ዲስክሪፕሽን ላይ ገብታችሁ የቴሌግራም ቦት አድሚን ላይ ኮንታክት ብላችሁ አናግሩኝ። እዛ ላይ ሙሉ ኢንፎርሜሽኑን ነግራችኋለሁ ማለት ነው።